ሰላም እንዴት ናችሁ? አዳን ነኝ ከአዲካ ቱቶሪያል። ዛሬ ሶሊድ ወርክ 2021 ኮምፒውተራችን ከጫንም በኋላ እንዴት ስታርት እንደምናደርገው ኢንተርፌስ ምን እንደሚመስል በዚህ ቪዲዮ እናያለን። ሶፍትዌሩን ለማስጀመር ብዙ አማራጮች አሉ። ኮምፒውተራችሁ ላይ ከጫናችሁ በኋላ ለምሳሌ እዚህ ጋር እንደምታዩት ዴስክቶፕ ላይ ሾርት ከት አለ፣ ሶሊድ ወርክ 21 የሚል እሱን ደብል ክሊክ በማድረግ ማስጀመር ትችላላችሁ። ካልሆነ ስታርት ውስጥ ገብታችሁ የሶሊድ ወርክ ፎልደርን ፈልጉ። ይህን ሶሊድ ወርክስ 2021 ኤክስፓንድ ስታደርጉ እዚህ ጋር እንደምታዩት ሶሊድ ወርክ 2021 የሚል በተን አላችሁ። እሱን ክሊክ አድርጋችሁ መክፈት ትችላላችሁ። ሶ ዴስክቶፕ ላይ ያለውን አይከን ደብል ክሊክ በማድረግ እንክፈተው። ሶ እንደምታዩት ከተወሰነ ደቂቃ በኋላ ወር ከተወሰኑ ሰከንዶች በኋላ እንደ ኮምፒውተራችሁ ፍጥነት ይከፍትላችኋል። ሶ እንደምታዩት ልክ ሲከፍት ከዚህ በፊት ሶፍትዌሩን እንደ ጫናችሁ ተጠቅማችሁ ከሆነ የሚመጣ ዊንዶው እና ለመጀመሪያ ጊዜ የምትከፍቱ ከሆነ የሚመጣ ዊንዶው ልዩነት አለው። ሶ እዚህ ጋር እንደምታዩት ከዚህ በፊት እኔ ስጠቀም ስለነበረ እዚህ ጋር ስሰራባቸው የነበሩ ፋይሎች፣ ዶክመንቶች እዚህ ጋር ዲስፕሌይ ሆነዋል። ሶ እናንተ ለመጀመሪያ ጊዜ ከሆነ የምትከፍቱት ይሄ እዚህ ጋር የምታዩት ሬሰንት ዶክመንቶች ላይኖሩ ይችላሉ። ይሄ ዌልካም ዊንዶ ነው እዚህ ጋር እንደምታዩት። ሌላው እዚህ ጋር ተከፍቶ የምታዩት ነገር እዚህ ጋር ሶሊድወርክስ ሪሶርስ የሚል ታስክ ፔን የሚባል ዲያሎግ ቦክስ እዚህ ጋር ተከፍቷል። ሶፍትዌራችሁን ለመጀመሪያ ጊዜ ከሆነ የምትከፍቱት እንደዚህ አይነት ሶሊድወርክ ላይሰንስ አግሪመንት ዊንዶ ይመጣል። እሱን አክሴፕት ብላችሁ ታልፋላችሁ ማለት ነው። እዚህ ዌልካም ዊንዶ ውስጥ ያሉት ምንድን ናቸው? ሆም ታብ አለ። ሆም ታብ ውስጥ እነዚህ አንድን ድሮይንግ ሶሊድወርክ ላይ ሶስት አይነት ድሮይንግ ሞዶች አሉ። የመጀመሪያው ፓርት ነው። ፓርት ድሮይንግ እንሰራበታለን። እዚህ ላይ እያንዳንዱን የሲስተማችሁን ፓርት የምሰሩበት ነው። ቀጥሎ ያለው አሴምብሊ ነው። ሶ ፓርት ከሰራችሁ በኋላ አሴምብሊ ሞድ ከፍታችሁ እዛ ውስጥ ፓርቶቹን መገጣጠም የምንሰራው አሴምብሊ ሞድ ውስጥ ነው። ከዛ ይሄ ፓርትና አሴምብሊ ከሰራን በኋላ ደግሞ ድሮይንግ ሞድ አለ። እሱን ድሮይንግ ሞድ ስትገቡ ወረቀት ይመጣላችኋል። እዛ ላይ መልቲ ቪው የምትፈልጉትን ቪው አይዞሜትሪክም ሆነ ፍሮንት ቶፕ ሳይድ ቪዎቹን ዲስፕሌይ አድርገን ዳይሜንሽን ሰጥተን የተለያዩ ለማኑፋክቸሪንግ የምንልካቸው ድሮይንጎቹን የምናዘጋጅበት ፓርት አለን። ሶ ይሄ ዲስፕሌይ የሚሆንበት አድቫንስድ ና ኖቪስ አለው። ለምሳሌ አድቫንስድን ክሊክ ስታደርጉ እንደዚህ ዲስፕሌይ ይሆናል። በዋናነት እዚህ ጋር ያሉት ፓርት አሴምብሊ ና ድሮይንግ ናቸው። ሶ ሌሎቹ የገቡት እነዚህ የምታዩቸው እኔ ለራሴ የሰራዋቸው ቴምፕሌቶች ናቸው። ሶ በዚህኛው ላይ ይሄ አለ። ሌላው ሬሰንት ፎልደሮች አሉ። ሶ ሬሰንትሊ የተከፈቱ ፎልደሮች እዚህ ጋር ዲስፕላይ ይሆናሉ። ለምሳሌ እነዚህ ፎልደሮች እኔ አሁን አክሰስ ያደረግኳቸው ፎልደሮች ናቸው። እስካሁን ስጠቀማቸው የነበሩ የተወሰኑን ዲስፕላይ ያደርግልኛል። ከዛ በተረፈ ስትጠቀሙ የነበረውን ፋይል መክፈት ከፈለጋችሁ ይህን ክሊክ ማድረግ ነው። እዚህ ጋር ያሉትን እያንዳንዱን ከርሰራችሁን ስታንቀሳቅሱ ሃይላይት ይሆናል። እሱን ክሊክ አድርጋችሁ ማስጀመር ትችላላችሁ። ሌላው እዚህ ጋር ኦፕን የሚል በተን አለ። እሱን ክሊክ ስታደርጉ ምንድነው ሴቭ ያደረጋችሁትን ፋይል ሄዳችሁ ከምትፈልጉት ቦታ ላይ ፋይሉን ፈልጋችሁ እሱን ክሊክ አድርጋችሁ መክፈት ነው። ሌላው እዚህ ጋር የምታየው ሪሶርስስ የሚል ፓርት አለው። ይሄ ሪሶርስስ የሚለው ምንድነው የተለያዩ ከኦንላይን ሲስተም ጋር የሚያገናኟችሁ ዋትስ ኒው ኦን ሶሊድወር 2021 ቨርዥኑ ላይ አዲስ ነገር የተጨመረ ምን አለ ከ20 አዲስ ነገር ምን ተጨምሯል የሚለውን ማየት ትችላላችሁ። ማይ ሶሊድ ወርክ እነዚህ ሞሮፍ ከኦንላይን ሲስተም ጋር የተገናኙ ናቸው እዚህ ጋር የምታገኟቸው። ሌላው እዚህ ጋር ከታች የምታዩት ዴይሊ ቲፕስ ወይም አንዳንድ ቲፖችን እዚህ ጋር ዲስፕላይ ያደርግላቸዋል። ስትከፍቱ የተወሰኑ ቲፖችን ሶሊድ ወርክን እንዴት እንደምትጠቀሙ አንዳንድ ሾርት ከቶችን ወይም ቲፖችን ይሰጣቸው። ሰው እነሱን ማንበብ ትችላላችሁ። ሌላው እዚህ ጋር የምታዩት ሬሰንት የሚል ታብ ነው። ሬሰንትም አሁን አክሰስ ስታደርጉ የነበሩትን ፋይሎች እዚህ ጋር ዲስፕሌይ ያደርግላችኋል። ስትጠቀሙ የነበራቸውን ከዚህ በፊት ሶፍትዌሩን ከዚህ በፊት ከፍታችሁ ከመዝጋታችሁ በፊት ስትጠቀሙ የነበረውን ዶክመንት ያሳያችኋል። እዚች ጋር ፎልደር ደግሞ አለች፣ ፎልደር የምትል እሷን ክሊክ ስታደርጉ ፎልደሮችን ከዚህ በፊት አክሰስ ያደረጋችሁን ፎልደሮች የተወሰነውን ይዘረዝርላችኋል እዚህ ጋር። ሶ እዚህ ውስጥ የምትፈልጉት ፎልደር ካለ እሱን ከፍታችሁ ፋይላችሁን አክሰስ ማድረግ ነው። ካልሆነ ዶክመንቱን ቀጥታ ወይ ፓርት ከሆነ ፓርት ያሳያል፣ አሴምብሊ ከሆነ አሴምብሊውን፣ ድሮይንግ ከሆነ ድሮይንጉን ያሳያቸዋል። ይሄ በፊልተር ነው። ፊልተር ለማድረግ በዛ መልክ ፊልተር ማድረግ ትችላላችሁ ክሊክ እያደረጋችሁ። ሌላው ለርን የሚሉ እነዚህ ቱቶሪያሎች ኦንላይን ሄልፖች ምናምን የሚገኙበት ነው። ሳምፕል ድሮይንጎች ምናምን ያሉት ቱቶሪያሎች ያሉት
እዚኛው ለርን የሚለው ታብ ላይ ነው። አላርትስ አላርት ኖቲፊኬሽኖች ሶሊድወርክ የሚልካቸው ኖቲፊኬሽኖች ምናምን እዚህ ዲስፕሌይ ይሆንላችሁ። ይሄ ከሌለ ይሄ ዌልካም ዊንዶው ከሌለ እናንተ ጋር ለምሳሌ እዚህ ጋር ክሊክ ባደርገው ይጠፋል። ሶ እዚህ ጋር መታችሁ ታስክ ፔኑ ለምሳሌ እዚህ ጋር ክሊክ ባደርገው ታስክ ፔኑ ይሄኛው እዚህ ጋር የምታዩ ታስክ ፔን ይባላል። ሶ ይሄ ተደብቋል። ሶ አሁን የቀደመውን ዊንዶ ለማምጣት እዚህ ጋር መታችሁ ሶሊድ ወርክ ሪሶርስስ የምትለዋን በተን ክሊክ ስታደርጉ እዚህ ጋር ዲስፕሌይ ይሆናል። ሶ ዌልካም ዊንዶዋን ለማምጣት ከፈለጋችሁ እዚህ ጋር መታችሁ ቺን ዌልካም ቱ ሶሊድ ወርክስ የምትለዋን ክሊክ ስታደርጉ ይሄ ዌልካም ዊንዶ ዲስፕሌይ ይሆናል። ሶ ይሄን ለማጥፋት ወይ ኤክስ ምልክት መጫን ነው ወይም እዚች ጋር መታችሁ ዝም ብላችሁ ክሊክ ስታደርጉ ይጠፋል። ስለዚህ አሁን ቅድም እንዳልኳችሁ ሶሊድ ወርክ ለማስጀመር ወይ ፓርት ነው የምንከፍተው ወይ አሴምብሊ ድሮይንግ ነው ወይም ድሮይንግ ነው የምንከፍተው። መልቲ ቪው ድሮይንጎች ምናምን የምንሰራበት ሞድ ውስጥ ነው የምንገባው። ስለዚህ አሁን አዲስ ድሮይንግ ፓርት ድሮይንግ ወይም አሴምብሊ ለመጀመር እዚህ ጋር መታችሁ ዌልካም የሚለውን ክሊክ አድርጋችሁ እዚህ ጋር ፓርት የሚለውን ክሊክ አድርጋችሁ መግባት ትችላላችሁ። ወይ አሴምብሊ የሚለውን ወይ ድሮይንግ የሚለውን ከዚህ መነሳ ካልፈለጋችሁ እቺን ኤክስ ምልክቷን እኮና እዚህ ጋር መታችሁ ሶሊድ ወርክ ሜኑ ባር ላይ እዚህ ጋር ሜኑ ባር ላይ ኒው ምትል አይከን አለች። ሰው እሷን ክሊክ ስታደርጉ ኒው እዚህ ጋር እንደምታዩ ኒው ሶሊድ ወርክስ ዶክመንት ዲያሎግ ቦክስ ይከፈትላችኋል። ከዚህ ውስጥ የምትፈልጉት ፓርት ከሆነ ፓርት፣ አሴምብሊ ከሆነ አሴምብሊ፣ ድሮይንግ ከሆነ ድሮይንግ የሚለውን ክሊክ አድርጋችሁ ኦኬ ማለት ይጠበቅባቸዋል። ሰው ቅድም እንዳልኳችሁ አድቫንስድ ሲሆንና ኖቪስ ሲሆን ኖቪስ ሲሆን በሾርት ፎርም ነው። አድቫንስድ ሲሆን ደግሞ እናንተ የራሳችሁ የሰራችሁ ቴምፕሌት ኢንተርፌሱ ሴቲንጉ ምናምን የያዘ ቴምፕሌቶች ይኖራሉ የራሳችሁ የሰራችሁት ለራሳችሁ። ይህን በራሳችሁ መጨመር ትችላላችሁ። የፈለጋችሁትን ሴቲንግ ዊንዶው ቱሎቹ ዲስፕሌይ የሚሆኑትን ዩኒቱን ሴት ካደረጋችሁ በኋላ እንደ ቴምፕሌት ሴቭ አድርጋችሁ የራሳችሁ ማስቀመጥ ትችላላችሁ። እሱ ሌላ ጊዜ እናየዋለን። ስለዚህ አሁን ኖቪስ የሚለውን ክሊክ አድርጉና ወይም አድቫንስድም ከሆነ ችግር የለውም። ሶ አሁን ፓርት ነው መስራት የምንፈልገው። ሶ ፓርት ድሮይንግ ለመስራት ፓርት የምትለዋን ትመርጡና ኦኬ ብላችሁ እንደምታዩት አሁን ወደ ሶሊድ ወርክ ኢንተርፌስ ገብቷል። ሶ እዚህ ጋር የምታዩቸው ፓርቶች እነዚህ ናቸው። ስለዚህ ለመጀመሪያ ጊዜ የምትጀምሩ ከሆነ ሶሊድ ወርካችሁ ላይ ልክ ይህን ስትከፍቱ ምን ይመጣላችኋል? እንደዚህ አይነት ዩኒት ሴታፕ፣ ዩኒትስ ኤንድ ዳይሜንሽን ስታንዳርድ ሴታፕ ዲያሎግ ቦክስ ይመጣል። እዛ ላይ የምትፈልጉትን ዩኒት መርጣችሁ ስታንዳርዱን ሰታችሁ ወይ አንሲ ወይ አይሶ ስታንዳርድ ሰታችሁ ኦኬ ብላችሁ ወደ ድሮይንጋችሁ ትገባላችሁ። ይሄ ለመጀመሪያ ከሆነ የምትሰሩት ነው፣ ችግር የለውም። ዝም ብላችሁ ኦኬ ብላችሁ ብትሉም በኋላ ሴታፑን መስራት ትችላላችሁ በራሱ ሴቲንግ ስላለው። ዩኒት ምናምናችሁን ከመረጣችሁ በኋላ የሚመጣላችሁ ዊንዶው ይሄ ነው። ሶ እዚህ ላይ ያሉት ኢንተርፌሶች ምንድን ናቸው? እዚህ ጋር የምታዩት ይሄ ታስክ ፔን ነው፣ ቅድም እንዳወራ ነው። ይሄ ታስክ ፔን ይባላል። የተለያዩ ኦፕሽኖች ያሉበት ነው። ዲዛይን ላይብረሪ ያለው ፋይል መክፈት ትችላላችሁ፣ ሴቭ ያደረጋችሁትን ፋይል። ይሄ ፋይል ኤክስፕሎረር አለ። ድሮይንግ ይሄ አክቲቭ የሚሆነው በድሮይንግ ሞድ ውስጥ ከሆናችሁ ብቻ ነው። ፓርትና አሴምብሊ ላይ አይሰራም ይሄ ድሮይንግ ሞዱ። ሌላው አፒራንሱን ሴት ለማድረግ የከለሩን የማቴሪያሉን ሴሌክት ለማድረግ የባክግራውንድ ሲን ዴካልስ ሎጎ ምናምን ለመስራት ከፈለጋችሁ እዚህ ውስጥ ላይብረሪዎች አሉ እዚህ የተቀመጡ። ሶ እነዚህን ክሊክ ያደረጋችሁ ዲዛይን ላይብረሪ ያለን ስታንዳርድ ቱሎችን ወደ ድሮይንጋችን የምናስገባበት ቦታ ነው። ቱል ቦክሶች ለምሳሌ የስታንዳርድ ታይፖች አሁን ቦልት፣ ቤሪንግ፣ ጊር ምናምን ኦልሬዲ ተስለው ድሮይንጉ ሲጫን አብሮት የሚጫኑ ቱሎች አሉ። ሰው እነሱን ወደ ድሮይንጋችሁ ማስገባት ከፈለጋችሁ እዚህ ውስጥ ታገኛላችሁ። ሰው እነሱን ከዚህ ወስደን ወደ ድሮይንጋችን ማስገባት እንችላለን ማለት ነው። ሰው እያንዳንዱ ቤሪንግ ለምሳሌ እዚህ ጋር እንደምታዩት ቤሪንግ አለን። ቦልቶች አሉ የተሳሉ ስታንዳርድ ቦልቶች። እነዚህን ወደ ድሮይንጋችን ሁሌ ከመሳል ወደ ድሮይንግ ቀጥታ ድራግ አድርገን ወደ ውስጥ ማስገባት እንችላለን የምንፈልገው። ሶ ይሄ ዲዛይን ላይብራሪ ውስጥ ቱል ቦክስ ውስጥ ያሉ ሾርት ከቶች ናቸው። ሶ ይሄ ታስክ ፔን አለን። ታስክ ፔኑን ዲስፕሌይ ለማድረግ እዚህ ጋር መታችሁ ይህን ክሊክ ማድረግ ነው። ሶ ታስክ ፔናችሁ እዚህ ጋር ያለው ይሄ እዚህ ጋር ክሊክ ስታደርጉ ወደ ውስጥ እንዳይገባ ከፈለጋችሁ እዚች ጋር መታችሁ ቺን ፒኗን ፊክስድ ስታደርጉ ክሊክ ስታደርጉ እዚህ ብትመጡም አይጠፋም። ክሊክ ብታደርጉ ግን ባይ ዲፎልት ይሄ ድሮይንግ ኤሪያችሁን ስለሚያጠብባችሁ አውቶ ሾው የሚለውን ክሊክ አድርጋችሁ ቺኛዋን አምፒኗን
ታረጉ ክሊክ ስታረጉ ድሮይንግ ኤሪያው ይሰፋል። ሶ ይሄ መታዩት ይሄ ባክግራውንድ ግሬው ባክግራውንድ ይሄ መታዩት ግራፊክስ ኤሪያ ይባላል። ማንኛውን ድሮይንጋችንን ወይም ፓርታችንን እንመንሰራው እዚህኛው ግራፊክስ ኤሪያው ላይ ነው። ሌላው ከላይ መታዩት ይሄ ከርሰራችሁን ወደ ሶሊድ ወርክስ ሎጎ እዚ ቶፕ ላይ ስትወስዱት ዲስፕሌይ የሚሆነው ይሄ ሶሊድ ወርክስ ሜኑ ባር ይባላል። ሶ ያንዳንዱ ቱል እዚ ውስጥ አለ የምትፈልጉት ለምሳሌ ፋይል ፋይል ኤዲት ቪው ኢንሰርት ቱልስ ዊንዶውስ የሚሉ ይመጣሉ። ሶ ይሄን ከርሰራችሁን ወደ ሌላ ቦታ ስትወስዱ ይጠፋል። ሶ እዚህ ጋር እንደምታዩት ይጠፋል። ይሄ እንዳይጠፋ ከፈለጋችሁ እቺን ፒን አሁንም እቺን እዚህ ጋር የምታዩትን ፒን ክሊክ ስታደርጉ ይሄ እንዳለ ከርሰራችሁን ብታንቀሳቀሱም አይጠፋም። ሶ እንዲገባ ከፈለጋችሁ እቺን ፒኗን ክሊክ ታደርጉና ወደዚህ ስታመጡ ይጠፋል። እዚህ ጋር የምታዩት ደግሞ እነዚህ ሜኑ ባር ይባላሉ። ሶ እነዚህን ዲስፕሌይ የሚሆኑትን ቱሎች ኤዲት ማድረግ ይቻላል። ይሄን ምን ምን እዚህ ጋር መካተት እንዳለበት እዚህ ጋር ሆም አለ፣ ኒው አለ፣ ኒው ፓርት አሴምብሊ፣ ኦፕን ይሄ ፋይል ለመክፈት ነው፣ ሴቭ ያደረጋችሁትን ፋይል ለመክፈት፣ ሴቭ ሴቭ አስ፣ እነዚህ ፕሪንት ለማድረግ ከፈለጋችሁ፣ አንዱ ሪዱ። እዚህ ጋር ኦፕሽኖች አሉ፣ ኦፕሽን ሴቲንጎች አሉ፣ ሴቲንግ የምንሰራበት ኦፕሽኖች አሉ። የሲስተም ኦፕሽንና የዶክመንት ፕሮፐርቲ ኦፕሽኖች ሴቲንጎች፣ ዩኒት ምናምን ሴት የምናደርግበት እነዚህ ኦፕሽኖች ያሉበት የሴቲንግ ኦፕሽን አለን። ሌላው እዚህ ጋር ፓርት ዋን የሚለው የምታዩት ምንድን ነው? አሁን የከፈታችሁት የፓርት ድሮይንጉ ስም ነው። ሴቭ አልተደረገም፣ ዝም ብሎ ፓርት ዋን ብሎ ሴቭ አድርጎታል። ሶ እናንተ ስም ስትሰጡት፣ ሴቭ አስ ብላችሁ ስም ስትሰጡት እዚህ ጋር ዲስፕሌይ የሚሆነው ያ ስም ይሆናል ማለት ነው። ሶ ያን ሴቭ አስ ብላችሁ ሴቭ ስታደርጉት ይህን ፋይል ለምሳሌ 112 ብዬ ሴቭ ባደርገው ሶ እዚህ ጋር እንደምታዩት አሁን ሴቭ ያደረኩበት ፋይል ኔም እዚህ ጋር ዲስፕሌይ ሆኗል። ሌላው እዚህ ጋር ሰርች ኮማንድ ቦታ አለ። ለምሳሌ ማንኛውንም ቱል ሶሊድ ወርክ ላይ ኮማንዱን ካጣችሁ እዚህ ጋር መታችሁ ታይፕ አድርጋችሁ ኮማንዱን ይፈልግላችኋል፣ የት ጋር እንዳለ ቦታውን ያሳያችኋል ማለት ነው። ሌላው በዚሁ ሰርች አለ፣ ሄልፖች አሉን። ሶ ይሄን ሄልፕ ሶሊድ ወርክ ሄልፕ ምናምን ማግኘት ትችላላችሁ። እዚህ ጋር ሄልፕ አለን። ሄልፕ እችን ክሊክ ስታደርጉ ቱቶሪያሎች ምናምን አሉ። ሶ እሱን ቱቶሪያሎች መጠቀም ትችላላችሁ። ከዚህ እዚህ ጋር ለምሳሌ ቱቶሪያል ክሊክ ስታደርጉ ሶሊድ ወርክ ቱቶሪያል እዚህ ጋር ዲስፕሌይ ይሆንላችኋል። ስለዚህ ይህን ቱቶሪያል እየተከተላችሁ እያነበባችሁ ስቴፖች ስላሉ እሱን እያነበባችሁ መለማመድ ትችላላችሁ። እዚሁ ጋር ሶ ሄልፑ ያን ያደርግላችኋል። ሌላው እዚህ ጋር ሚኒማይዝ አለ፣ ማክሲማይዝ አለ፣ ክሎዝ አለ ለመዝጋት ከፈለጋችሁ። እዚህ ጋር ክሊክ ስታደርጉ እንዳለ ሶፍትዌሩ ነው የሚዘጋላችሁ። እችን ብቻ ከሆነ ደግሞ ክሊክ የምታደርጉት አሁን የከፈታችኋትን ፋይል ብቻ ነው የሚዘጋልን። ሌላው እዚህ ጋር ያለው ነገር ምንድን ነው? እዚህ ጋር ስታተስ ባር አለን። ስታተስ ባር ከታች የምታዩት የስታተስ ባር አንዳንድ ኢንፎርሜሽኖቹን ስለምሰሩት ነገር ዲስፕሌይ ያደርግላቸዋል። ሶ ያ ስታተስ ባር ይባላል። እዚህ ጋር ስሪዲ ትሬድ አለ። ስሪዲ ትሬድ ይህ ኮኦርዲኔት ሲስተሙን የሚያሳያችሁ ነው። ኤክስ ዋይ ዳይሬክሽን ያሳያል። ለምሳሌ ኤክስ ወደዚህ፣ ዋይ ወደ ላይ፣ ዜድ ወደዚህ ያሳያችሁ። ሌላው እዚህ ጋር የምታዩት ዲዛይን ማናጀር ትሪ ወይም ፊውቸር ማናጀር ዲዛይን ትሪ የምንለዋለን። ስለዚህ ስለምትሰሩት ማንኛውም ፓርት እዚህ ጋር መረጃ ያለው እዚህኛው ላይ ነው ማለት ነው። ሌላው እዚህ ጋር የምታዩት እነዚህ ቱሎች ኮማንድ ማናጀር ይባላሉ። ሶሊድወርክስ ኮማንድ ማናጀር እያንዳንዱ ቱል ታቦች አሉት። ማናጀሩ ስር ታቦች አሉ፣ የተለያዩ ታቦች። ለምሳሌ ፊውቸር ታብ ውስጥ እነዚህ ቱሎች አሉ። ሶ እነዚህን እንዴት እንደምንጠቀማቸው በሌላ ቪዲዮ አሳያችኋለሁ። ሌላው ስኬች ታብ አለ፣ ሰርፈስ ታብ አለ። ሶ ይሄ ኮማንድ ማናጀሩ ስር ያሉት ታቦች ናቸው። ሶ ይህን ቦታውን ለማንቀሳቀስ ከፈለጋችሁ ክሊክ አድርጋችሁ ይህን በመያዝ ድራግ ስታደርጉት ታቡ ከላይ ከቶፕ ላይ ከነበረው ይወጣል። ሶ መልሳችሁ ወደዛ ለማስገባት ከፈለጋችሁ ክሊክ አድርጋችሁ ትይዙና እችን የምትምልክቱ ዋጋ ስትወስዱ ወይ በዚህ ሳይድ ማድረግ ትችላላችሁ፣ በዚህኛው ሳይድ ማድረግ ትችላላችሁ። ኮማንድ ማናጀሮቹን እዚች ጋር አድርጋችሁ ልክ ሃይላይት ሲሆን እነዚህ ቀስቶቹ ምልክት ናቸው። እዚህ ጋር እንደምታዩት ይሄም ቀስት አለ፣ ይሄም ቀስት አለ፣ ምልክት ነው። ሶ ይሄን ወደዛ ወስዳችሁ ስታስገቡ ወደ ቦታው ይገባል ማለት ነው። ሌላው እዚህ ኮማንድ ማናጀሩ ላይ ታቦች የምትፈልጉት ታብ ከሌለ ምንድነው የምታደርጉት? እዚች አንዱ ታብ ላይ መታችሁ ራይት ክሊክ ታደርጉና ራይት ክሊክ አድርጋችሁ ማውሳችሁን ክሊክ ስታደርጉ እዚህ ጋር እንደምታዩት ይሄ ኦፕሽን ይመጣል።
ታብ ላይ ምልክት ስታደርጉ እነዚህ ቲክ ቲክ የሆኑት ዲስፕሌይ ሆነዋል እዚህ ጋር ታቦቹ ሶ ለምሳሌ ይሄኛው ቲክ አልሆነም ይሄ ቲክ አልሆነም ይሄ ቲክ አልሆነም እነዚህ ቲክ ያልሆኑት እዚህ ጋር ዲስፕሌይ ሆነላችሁ ሌላው እዚህ ጋር የምታዩት ቪው ቱል ባር አለን ቪውስ ወይም ሄድስ አፕ ምንለው ሄድስ አፕ ቱል ባር ከላይ እንደምታዩት ዲስፕሌይ ሆነዋል እነዚህ የተለያዩ ቱሎች ናቸው እያንዳንዱ እንዴት እንደምንጠቀም እናያቸዋለን ሌላ ጊዜ ሶ ይሄ ከሌለ እዚህ አንዱ ላይ ራይት ክሊክ አድርጋችሁ ቱል ባር ላይ ሎኬት ስታደርጉ እዚህ ጋር እንደምታዩት ቪው ሄድስ አፕ ቪው ዲስፕሌይ ሆኗል አሁን እንደምታዩት ጠፍቷል ይሄ መልሳችሁ ማምጣት ከፈለጋችሁ እዚህ ጋር ራይት ክሊክ አድርጉ ቱል ባር ስሚለው ሎኬት አድርጉ እዚህ ጋር መታችሁ ሄድስ አፕ ወይም ቪው ሚለው ቱል ባር ክሊክ ስታደርጉ እዚህ ጋር ዲስፕሌይ ሆኗል ሌሎችም እንደዛ ይሄ አሁን ታስክ ፔኑ ከሌለ እዚህ ጋር ዲስፕሌይ ላይሆን ይችላል እናንተ ጋር ቶ ይሄ ከሌለ ምንድን ነው የምታደርጉት እዚህ ጋር መታችሁ አሁንም ራይት ክሊክ እዚህ ታቡ ላይ አንዱ ታብ ላይ ራይት ክሊክ ቱል ባርስ እዚህ ጋር እንደምታዩት ታስክ ፔኑ ቲክ ሆኗል ስለዚህ ክሊክ ስታደርጉት አንቼክ ስታደርጉት ይጠፋል መልሳችሁ ማምጣት ከፈለጋችሁ ቱል ባር ሎኬት አድርጋችሁ ታስክ ፔኑን ክሊክ ስታደርጉ እነዚህ ነገሮች ይመጣሉ ቶ ሌሎች ተጨማሪ ቱል ባሮችንም ዲስፕሌይ ማድረግ ከፈለጋችሁ ቱል ባር ለምሳሌ ስኬች የሚለውን ቱል ባር እዚህ ጋር ለብቻው እዚህ ጋር አለላችሁ ግን ለብቻው እዚህ ጋር ወጥቶ ፍሎት እንዲሆን ድሮይንግ ኤሪያችሁ ላይ ፍሎት እንዲሆን ከፈለጋችሁ እንደዚህ ያረጋችሁ የምትፈልጉትን ቱል ወደዚህ ማምጣት ትችላላችሁ ከነዚህ ውስጥ የምትፈልጉት አሁን ቲክ ቲክ ያልሆኑት እዚህ ጋር አልመጡም ሶ ካልፈለጋችሁ የመልሳችሁ ኤክስ ምልክቷን በመንካት ማጥፋት ትችላላችሁ ሌላው እዚህ ጋር የምታዩት ይሄ ግራፊክስ ኤሪያ ነው እዚህ ጋር የምታዩት ቱ ድሮይንጋችን የምንሰራው እዚህ ጋር ነው እዚህኛው ኤሪያ ላይ እንሰራለን ሌላው ጀርባውን ባክግራውንዱ መቀየር ከፈለጋችሁ ዲስፕሌዩን ከለር ባክግራውንዱ መቀየር ትችላላችሁ ለምሳሌ ዋይት እንዲሆን በተለያየ እንዲሆን ከፈለጋችሁ ጀርባውን መታችሁ መቀየር ትችላላችሁ ግን ዲፎልቱ 3 ፖይንት ፌድድ የሚለው ባክግራውንድ በደንብ እንዲታየን የምትፈልጉት ማድረግ ትችላላችሁ ሌላው እዚህ ጋር የምታዩት ዩኒት ነው ቀደም ሴት ያደረጋችሁት ስትገቡ ጅማሮ ላይ ሴት ያደረጋችሁት ዩኒት እዚህ ጋር ዲስፕሌይ ይሆናል ሶ እዚህ ጋር መታችሁ ይሄን መቀየር ትችላላችሁ በመትፈልጉት ዩኒት በመትፈልጉት መርጣችሁ ሚሊሜትር ከሆነ በሚሊሜትር በግራም በሰከንድ ሶ ብዙ ጊዜ ድሮይንጎቻችን በብዛት ሚሊሜትር ምናምን ስለሆነ እዚህ ሚሊሜትር ላይ አድርጋችሁ መቶም ሶ ይሄን ካደረጋችሁ ከበኋላ ምንድነው ድሮይንጋችሁን ለመጀመር ለምሳሌ የመጀመሪያው ስቴፕ ሶሊድ ወርክ ላይ ፕሌን መምረጥ ነው ለምሳሌ 3 ፕሌኖች አሉ ፍሮንት ፕሌን አለ እዚህ ጋር መታዩት እዚህ ጋር ሃይላይት ይሆንላችኋል ስታዩት ቶፕ ፕሌን አለ ራይት ፕሌን አለ ሶ እነዚህ 3 ፕሌኖች ኢንተርሴክት የሚያደርጉ ፕሌኖች ናቸው እዚህ ጋር እዚህ ዲዛይን ትሪው ላይ ወይም ፓርት 3 እንለዋለን ዲዛይን ትሪው ላይ መታችሁ እነዚህን ፕሌኖች ታያላችሁ ትፈልጋላችሁ ስለዚህ ለምሳሌ ቶፕ ላይ መስራት ከፈለጋችሁ የመጀመሪያ ስራችሁ ቶፕን መምረጥ ነው ቶፕ ፕሌን ላይ ክሊክ ስታደርጉ እነዚህ ፖፕ አፕ ሜኑዎች ይመጣሉ ከዛ ውስጥ እቺን ስኬች የምትለዋን ክሊክ እናደርግና ወደ ስኬች ዊንዶው እንገባለን ሶ ልክ ይሄን ስኬች ስትሉ ይመረጣችሁት ፕሌን ለስክሪናችሁ ፐርፐንዲኩላር ሆኖ ይመጣል ኖርማል ሆኖ ይመጣል ማለት ነው ስለዚህ ቶፕ ላይ አሁን እንደምታዩት ልክ ስኬች ብዬ ስመርጥ እዚች ጋር ኮማንድ ማናጀሬ ላይ ቱል ባሮቹ ላይ ስኬች የምትለው ታብ ሃይላይት ሆና ቱሎቹ አክቲቭ ሆነዋል ስኬች ስር ያሉ ቱሎች ለምሳሌ እዚህ ጋር እንደምታዩት ስኬች ውስጥ መኖራቸውን የምታውቁት እዚች ጋር ኮንፈርሜሽን ኮርነር የምንላት ኤግዚት ስኬች የምትል አይከን እቺ ትመጣለች ሶ አሁን ስኬች ውስጥ መሆናችሁን የምታውቁት በዛ ነው ሶ ስኬች ውስጥ ናችሁ እዚች ጋር ሶ የምትፈልጉት ለምሳሌ ላይን ሰርክል የምትፈልጉት ቱሎች እዚህ ጋር አሉላችሁ እነዚህን ቱሎች በሚቀጥሉት ቪዲዮዎች በደንብ እናያቸዋለን ለምሳሌ ሰርክል ለመሳል ሰርክል መርጣችሁ የኦሪጂኑ ሴንተር ላይ ክሊክ አድርጋችሁ ድራግ ማድረግ ነው ሶ ድራግ አድርጋችሁ ራንደም ፖይንት ላይ ዝም ብላችሁ ክሊክ ማድረግ ከዛ ዳይሜንሽን የሚላለ እዚህ ጋር ስማርት ዳይሜንሽን ክሊክ አድርጋችሁ ሰርክላችሁን ዲያሜትር ትሰጡታላችሁ በምትፈልጉት ዲያሜትር ለምሳሌ 200 ሚሜ ኢንተር ሶ አሁን ሰርክላችሁን ዲፋይን አድርጋችሁ ሶ ይሄን ካደረጋችሁ በኋላ ይሄን 2D ወደ 3D መቀየር ከፈለጋችሁ እዚች ጋር ፊቸር ታቧን ክሊክ ታደርጉና እዚ ኮማንድ ማናጀሩ ላይ ፊቸር ታብ ክሊክ ታደርጉና ኤክስትሩድ ቦስ ብላችሁ
ይሄን ፕሮፋይል ትሰጡታላችሁ 3D ፕሮፋይል 2D ፕሮፋይሉን ሰርክሉን። ስለዚህ ይሄን ኤክስትሩድ ስታደርጉት ምን ይሆናል? ሲሊንደር ይሆናል ማለት ነው። ሶ የዚህ ሲሊንደር 3D ኦብጀክት ዳይሜንሽን ዴፕዝን ወይም ሃይቱን እንሰጠዋለን። ለምሳሌ 100 ባደርገው እዚህ ጋር ፕሮፐርቲ ማናጀር ላይ መጣችሁ ፕሮፐርቲዎቹን መሙላት ነው። ሶ አሁን ሃይቱን ብቻ ነው የሰጠው። ሶ በዚህ በ200 ዲያሜትር ያለ ሲሊንደር በመቶ ይሰራላችኋል ማለት ነው። ቅድም ያወራሁት እያንዳንዱ ልክ ስትከፍቱ ያሉት ኢንተርፌሱ ላይ ያሉት ፓርቶች ቱሎች ስማቸው እዚህ ጋር በቀስት ተቀምጧል። እሱን እያያችሁ ቦታዎቹን በደንብ ማስተር ማድረግ ትችላላችሁ። እሺ፣ ስለተከታተላችሁ እኛ አመሰግናለሁ። በቀጣይ እያንዳንዱን ቱሎች እንዴት እንደምንጠቀም በሌላ ቪዲዮ አሳያችኋል። ተጨማሪ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ይህን ቻናል ዩቲዩብ ቻናል ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጉ፣ ላይክ አድርጉ። እንዲሰራላችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ሴክሽኑ ላይ ጥያቄያችሁን አስቀምጡ።